የቻናሌ ቤተሰቦች በዚህ ቪዲዮ የድህረ ምረቃ ፕሮግራም የመግቢያ ፈተና ኦር ኒጋት ፈተና መቼ እንደሚሰጥ መረጃ ለመስጠት ነው የመጣሁት። ጋት ፈተና በ2017 የመጀመሪያ ዙር ፈተና ጥቅምት ወር ላይ እንደተሰጠ እናስታውሳለን። ሁለተኛ ዙር የሚሰጥ ደግሞ መቼ ነው የሚሰጠው የሚለውን በዚህ ቪዲዮ ኢን ዲቴል እና እንዴት ወደ ፈተናው እንገባለን፣ ምን ምንድን ነው የሚያስፈልገን፣ የተፈቀዱና ያልተፈቀዱ ነገሮች ምን ምን ናቸው የሚለውን መረጃ በዚህ ቪዲዮ ሼር አደርጋለሁኝ። ፈተናው የሚሰጠው ለድህረ ምረቃ ፕሮግራም ኦር ለኒጋት መግቢያ ፈተና ለመውሰድ ላይ የተመዘገባችሁ በሙሉ ይላል ማስታወቂያ ነው። ፈተናው የሚሰጠው ጥር 7 2017 ሲሆን የፈተና ፕሮግራም እና የመፈተኛ ኢንትራንስ ቲኬት ከዚህ ቀደም በተመዘገባችሁበት በሊንኩ ገብታችሁ ነው የምታገኙት። የፈተና ፕሮግራምም በዛ በሊንኩ ውስጥ ነው ገብታችሁ የምታገኙት። ያ ሊንኩን በዚህ በዲስክሪፕሽን ቦክስ ውስጥ አስቀምጣለሁ። ከዛ ውስጥ ገብታችሁ ሊንኩን ማግኘት ትችላላችሁ። በዚህም ለማንበብ https://nigat.ethernet.edu.et በሚል በጽሁፉም ገብታችሁ ማግኘት ትችላላችሁ። እዛ ውስጥ ገብታችሁ ነው የፈተና ፕሮግራሙና ኢንትራንስ ቲኬት ታገኙት። በዚህም እንደ ማሳሰቢያ የተቀመጠ የተፈቀደና ያልተፈቀደ ነገር አለ። ፈተና ሩም ላይ ስንመጣ ምን ምንድን ነው ይዘን መምጣት ያለብን ኦር ማሟላት ያለብን፣ ሌላ ደግሞ ያልተፈቀዱ ነገሮች ምን ምን ናቸው የሚለው እንደ ማሳሰቢያ ተቀምጧል። የመጀመሪያ ማንነታችን የሚገልጽ መታወቂያና የመፈተኛ ኢንትራንስ ቲኬት ይዘን መምጣት መቻል አለብን። ሁለተኛ የትኛውም አይነት ሞባይል ስልክ ይዘን ወደ ፈተና ማዕከል ማምጣት ፈጽሞ የተከለከለ ነው። ሶስተኛ ላይ ፈተና ከመጀመሩ ከ30 ደቂቃ ቀድመን በፈተና ማዕከል ላይ መገኘት ይኖርብናል። እነኚህ ከኛ የሚጠበቁ ለፈተና ስንመጣ ማድረግ ያለብንና የሌለብን ነገሮች ናቸው። ይሄን በግልጽ አውቀን አዌር ሆነን ፈተና ሩም ላይ ማምጣት መቻል አለብን። የመጀመሪያ ማንነታችን የሚገልጽ መታወቂያ እና የመፈተኛ ኢንትራንስ ቲኬት ይዘን ማምጣት መቻል አለብን። ይሄን ከየት ነው የምናገኘው? ቀደም ካወራው በዚህ ዲስክሪፕሽን ቦክስ ውስጥ ካስቀመጥኩት ሊንክ ላይ ገብተን ነው ይሄን ኢንትራንስ ቲኬት የምናገኘው። ሁለተኛ ደግሞ ስልክ ይዘን መምጣት አይቻልም። የትኛውን አይነት ስልክ ይዘን ወደ መፈተኛ ማዕከል መምጣት አይቻልም። ሌላ ለፈተና ስንመጣ ከ30 ደቂቃ ቀድመን ነው ማምጣት ያለብን። እነኚህ ከኛ የሚጠበቁ ነገሮች ናቸው። በድጋሚ ሊንኩን ይሄን ኢንትራንስ ቲኬት የምታገኙበት ሊንክ በዲስክሪፕሽን ቦክስ ውስጥ አስቀምጣለሁ። ከዛ ውስጥ ገብታችሁ ማግኘት ትችላላችሁ። ለአሁኑ ያለኝ መረጃ ይሄ ነው። ይሄን መረጃ ለጓደኞቻችሁም ሼር በማድረግ ለብዙ ሰው እንድታደርሱ እላለሁ። አመሰግናለሁ።